ተወልዶ ያደገው ወልቂጤ ከተማ ነው። ከስድስት ዓመቱ እስከ 14 ዓመቱ በቴኳንዶ ትምህርት ቆይታ አድርጎ በ14 ዓመቱ የራሱን የቴኳንዶ ማሰልጠኛ ከፍቷል። በዚህም በርካታ ወጣቶችን አስመርቋል። ወደ አዲስ አበባ እየተመላለሰ አክቲንግ፣ ሞዴሊንግ ሲማር ቆይቶ ከአስር በላይ ፊልሞችን፣ 50 የሚበልጡ ማስታወቂያዎችን እንዲሁም የዲኬቲ ኢትዮጵያ አምባሳደር መሆን ችሏል። ሰላም ጤና ይስጥልኝ ውድ አዲስ ነገር ተመልካቾቻችን፣ አርቲስት አንተነህ ተህርኩን ዛሬ እንግዳ አድርገን እዚህ ጋብዘንላችኋል። ከእሱ ጋር የምናደርገውን ቆይታ ተከታተሉ። እሺ፣ ሰላም አንተነህ፣ እንዴት ነህ? እግዚአብሔር ይመስገን። እንዴት ናችሁ? አንተነህ የተወለድከው ወልቂጤ ከተማ ላይ ነው አይደል? አዎ። እስቲ ራስህን በደንብ ለተመልካች አስተዋውቅልን። አንተነህ ወልቂጤ ከተወለደ በኋላ እድገቱ ምን ይመስላል? አሁን ላይስ አንተነህ የቤተሰቡ ሁኔታ ምን ይመስላል? ልጆች ትዳርሳለህ ወይ የሚለውን እስቲ። ያ ወልቂጤ ነው ተወልጄ ያደኩት። የልጅነት ጊዜ በስፖርት ነው፣ ረጅም ሰዓት በስፖርት ነው ያለፈው። ስቲል እስካሁንም ሰዓት ድረስ ረጅም ሰዓት በቃ ስፖርት ሰራ ነበረ። በልጅነት የነበረ ቤተሰቦች የሞቱትና ትንሽ ከባድ ስሜት ነበረና በቃ ጊዜን የማጠፋው ስፖርት ላይ ነበር ረጅም ሰዓት እና ከፍ እያልኩ ስመጣ በ14 ዓመቴ ምናምን ያው ልጆችን ሰብስቦ በጓደኞቼ ምናምን ነበር የጀመርኩት። ማሰልጠኝ ጀመርኩኝ ሀብዬ ማለት ነው በ14 ዓመቴ። እና ያው የልጅነት ዘመን ጥሩም የሚያስደስት ነገር የለውም፣ ግን ያው ስፖርቱ በጣም ፍቅር ስለነበረኝ በቃ ግቢ ውስጥ 24 ሰዓት ነበር የምሰራው። መሸነጋ ምናምን አላውቅም። በቃ ስሜቴን የምገልጸው በስፖርት ነበር በቴኳንዶ። እና አሁን ያ ነገር ደግሞ አሁን ላለሁበት ብዙ ነገር ጠቅሞኛል። ወላጆች የሞቱት በልጅነት ነው። እና እስቲ ህይወት ከዛ በኋላ እንዴት ቀጠለ? ማን ነበር ያሳደገግ? በምን መልኩ ነበር ያደግከው? እስቲ ስለ እድገት በደንብ ሰፋር ተጫወተን። ከዛ በፊት ያው ቤተሰብ በነበረበት ሰዓት በቃ በጣም ደስ የሚል ላይፍ ነበር። ቤተሰብ ውስጥ ወንድ ልጅ እኔ ብቻ ነበርኩኝ። እናትና አባት በነበሩበት ሰዓት እና በቃ የሆነ በጣም ደስ የሚል በዓል በመጣ ቁጥር ብዙ ዘመዶች አሉ፣ ብዙ ቤተሰቦች አሉና በቃ ደስ የሚል ነገር ነበር። ያው ፈጣሪ አልፈቀደም ቤተሰቦች ሲሞቱ። ያው በህፃንነቴ በጣም ብዙ ቻሌንጆችን እንትን ብያለሁ፣ ብዙ ሀዘኖችን አስተናግጃለሁ እና ትንሽ ሳስታውሰውም ትንሽ ይረብሸኛል፣ ደስ አይለኝም እና ትንሽ ከባድ ጊዜ ነበረ። ማን ነበር ከነሱ በኋላ ያሳደገግ? ያ ታላቅ እህቴ ነች። ከታላቅ እህት ጋር ነበር? እሷ ነች እናትም አባትም ዘመድ አዝማሪም እሷ ነች ሁሉ ነገር። አንቲ ከስድስት ዓመት ጀምሮ ነበረ የተለያዩ ስፖርቶችን ውሹ፣ ቦክስ፣ ኪክ ቦክሲንግ፣ ቴቦ አርት ስትማር የነበረው እና ግን በ14 ዓመት የራስህ ማሰልጠኛ ከፍተሃል። በዛ ማሰልጠኛ ውስጥ በርካታ ወጣቶችን አስተምረሃል፣ አስመርቀሃል። ግን በቁጥር እስቲ ንገረኝ ብልክ ምን ያህል በቁጥር ከአስር ሺህ እስከ 12 ሺህ ይደርሳሉ። አዎ ማለት በብዙ በኢትዮጵያ በሙሉ በጣም በርካታ ቦታ ነው ዞሬ ያስተማርኩት። በጣም ብዙ ተማሪዎችን አስተማርኩ። እነሱ ተማሪዎችም ደግሞ እንደገና የራሳቸውን ተማሪ ሲያስተምሩ በየቦታው ማሰልጠኛ እየከፈትኩኝ ወጣቱ በቃ ስፖርቱ ላይ እንዲሆን ከሱስ ከተለያዩ ከመጥፎ ነገሮች ርቆ ራሱን በስፖርት ማዳበር እንዲችል በጣም በርካታ ቦታ አስተምሬያለሁ። ቢያንስ ከ14 ዓመት ጀምሬ ለረጅም ጊዜ እስከ ቅርብ ጊዜ ድረስ በጣም ብዙ በርካታ ተማሪዎችን አስተምሬያለሁ፣ አስመርቄያለሁ። እነዛም በርካታ ተማሪዎች ያው የራሳቸውን ማሰልጠኛ ማዕከል ከፍተው እኔ የሰራሁትን ስራ እነሱም እየሰሩ ይገኛሉ በማሰልጠን ላይ በርካቶች ማለት ነው። በተለይ እኛ የምናውቀው ከስፖርቱ ይበልጥ አርቱ ላይ ነው። ያም አርት ነው በእርግጥ ግን አክቲንጉ ላይ ማስታወቂያ ላይ ነው። እና የተለያዩ ማስታወቂያዎችን ሰርተሃል እንዲሁም ፊልሞችን። ግን እስቲ ለመጀመሪያ ጊዜ ካስት የተደረክበትን ፊልም እና ለመጀመሪያ ጊዜ የሰራኸውን ፊልም እስቲ
አስታውሰኝ፣ ገጠመኙስ እንዴት ነበር? እንዴት ካስት ተደረግ? ለመጀመሪያ ጊዜ በማስታወቂያ ሞዴሊንግ ነበር የምሰለጥነው እና እዛ ሞዴሊንግ በምሰለጥንበት ካምፓኒ የተለያዩ የመድረክ ሾዎች፣ ፋሽን ሾዎችን ማቅረብ ስራዎችን ጀመረ። በርካታ ብዙ ፋሽን ሾዎችን ሰራው። ከዛ በኋላ ወደ ማስታወቂያ ሀብዬ ገባት። ከሰራዊት ጋር የሰራሁት አንድ ማስታወቂያ አለ፣ የታንከር ማስታወቂያ ነው እና እሱን ከሰራው በኋላ ቀጣይ ወደ በቃ በብዛት ያን ሊሰራ ነበረው ማስታወቂያ ነው። ከዛ ወደ በደሌ ቢራ ማስታወቂያ እያልኩኝ በጣም ወደ 50 ምናምን የሚጠጉ ማስታወቂያዎችን ሰርቻለሁ። እሱ የእንትኑ እሱ ነው። ፊልም ሙሉ ለሙሉ ሜን ካራክተር ሆኜ መስራት የጀመርኩት በአንድ ቀን የሚለው ፊልም ላይ ነው። ከዛ በፊት ያው ትንንሽ ቦታዎች የሚሆን ሰፖርት ምናምን ሆኜ ብዙ የሰራኋቸው ፊልሞች አሉ። አንድ ቀን በሚለው ያው እዛ ላይ ሜን ሆኜ የሰራው። ከዛ በኋላ ያው ድራማዎችም ከዛ በፊትም ድራማ ተከታታይ ድራማ ሰርቻለሁ። ቲቪ ላይ ቅዳሜ ቅዳሜ የሚተላለፍ የህሊና ሙግት የሚል ድራማ ከነ ችሎታው ከልካይ ጋር እና ከሌሎችም በርካታ አርቲስቶች ጋር ረጅም ጊዜ የሚታይ ድራማ ነበር እና እሱን ሰራው። በቃ ከዛ በኋላ ያው በየጊዜው ፊልሞች ይመጣሉ። አንብቢው ካልወደድኩት አልሰራም። ትንሽ ነገር እንትን ካለኝ ማለት ነው እንዲህ የፊልሜ ብዙ ማለት ዝም ብሎ ያገኘሁትን ፊልም ብዙ ጊዜ እንትን አለ አልቀበልም። ያልተስማማኝ ነገር ተነጋግረን ማስተካከል ከቻለን እናስተካክላለን፣ ካልሆነ ደግሞ ብዙ እንትን አለን እና አንዳንዶች ያስቸግራል ይሉኛል። ባልመሰለ ካራክተር ላይ መተወንን አትመርጥም? አዎ፣ ደስ የማይለኝ ነገር እንትን አለም። ብዙ ጊዜ ስናቅህ የምሰራቸው ፊልሞች ላይ የሆነ ጀንተል ያለ ካራክተር ነው የምትይዘው። አጋጣሚ ነው ወይስ ምርጫ እንደዛ ስለሆነ እነዛ መርጠህ እየገባህ ነው? እንደነገርኩሽ ያው ስክሪፕት ይመጣልኛል፣ በጣም ብዙ ይመጣል። አሁን ራሱ ተኝቼ ብዙ በቴሌግራም በምናምን ይላክልኛል፣ አንብበውና እንሰራለን የሚል ነገር እና አንብቤ ያ ስክሪፕት የሆነ እኔ ከምሰራው መስሎ ከታየ ከነዛ ሰዎች ጋር አወራለሁ። ግን ያው እንትን ችግር አለ ከተሰማኝ ከዛ ሰው ጋር ተገናኝቼ ይሄ ነገር እንደዚህ መሆን አለበት ይሄ ምክንያቱ ምናምን ብዬ በእኔ በታየኝ አንግል እንትን እላለሁ እና በብዛት አሁን የሰራኋቸው ፊልሞች ከዚህ በፊት ፊልም ከሄኖክ አየለ እና ከብስራት መሐመድ ጋር መስራት ምኝ ነበር። የምወዳቸው ዳይሬክተሮች ናቸው እና እንደ አጋጣሚ ከሁለቱም ደግሞ አብረን ስራ የሚል ጥያቄ ቀረበልኝ። ከብስራት መሐመድ ጋር ሰራው አልሰጥም የሚለው፣ ከሄኖክ አየለ ጋር ደግሞ ፌርማታ የሚለውን ሰራው ማለት ነው እና ያው አጋጣሚ ይመስለኛል ታስቦበት እንደዚህ አይነት ካራክተር የሚገጥም አጋጣሚ ነው በሚለው የሚያዘው። እሺ፣ በስራ መሀል መቼም ብዙ ገጠመኞች ይኖራሉ። እስቲ ማትረሳው በጣም የሚያስቅ ስታስታውሰው የሚያዝናና ገጠመኝ እና እንደው አሳዛኝ ነገርም ደግሞ አይጠፋም እና በስራ መሀል የሚያሳዝን ስታስታውሰው በስራ መሀል ከገጠሙ ገጠመኞች መሀል እስቲ አስታውሰኝ። ብዙ ገጠመኞች አሉ፣ ግን ያው ማረሳው እኔ ሁሌም ድንቅ የሚሆንብኝ ያልተገረ የሚለው ፊልም ምናልባት ካያችሁት እዛ ላይ ተጠራጣሪ ባል ነው። በጣም ሚስቱን የሚወድ አፍቃሪ፣ ግን በቃ በጣም ተጠራጣሪ ባል ነው እና በተአምር ፊልም ሚስቱን አያምናትም። እዛ ላይ በጣም መጥፎ ታላቅ እህት አለችው። እሷ ነች በቃ ነገሮችን የምታበላሸው እና የምትነግረው ነገር በቃ እሱ ማጣራት የለም በጣም ይናደድና በቃ እሷ ላይ ወይ ይመታታል ወይም ደግሞ በቃ ይናገራታል። እና ከዛ በኋላ ብዙ ነገር ከተፈጠረ በኋላ በቃ እሷ ስታስረዳው ቶሎ ብሎ መለስ ይላል። ሚስቱን የሚረዳ አይነት ባል አይደለም፣ ትንሽ ኃይለኛ የሆነ ካራክተር ነው። እና ይሄ ፊልም ወጥቶ በቃ በሁሉም ሲኒማ ቤት በሁሉም ቦታ ይታያል። እና አንድ ቀን እንደ አጋጣሚ ቦሌ አካባቢ ስራ ነበረ። እሱን ጨርሼ
ወደ ፒያሳ መጣሁ ሰው ቀጥሮኝ ነበርና ልክ የመጣው ዝናብ ነገር ማካፋት ሲጀምር የሆነ ቦታ ተጠለልኩ እዛ ጋር ሰዎች አሉና አንድ ከሚያቀኝ ሰው ጋር ያወራው የሆነ ትልቅ ሰውዬ ናቸውና በቃ አፍጠው ያዩኛል በቃ በጣም ተናደውብኛል እና አጠገቡ ላለው ሰው የሆነ እኮ ነው እንደዚህ ምናምን ነገር ይያሉ ነግሩታልና እኔ አላየሁም ከዛው ለነሳ በቃ ዝናቡን ትንሽ እንዳባራ ለወጣሰል መጡ ድጃፍ ጥምና በቃ ተናደው ምናምን እንዴ መጣው ልብሴን ጭምድድ አድርገው በጥፊ መጡ ይመናል ነው እኔ ደነገጥኩ አንደኛ ትልቅ ሰው ናቸው ከዛው እንዴ ምን ሆነዋል ምናምን ሰው መጥቶ ሊያገላግል ሲል በቃ ሰውየው አልሰማም አለ ከዛው እኔ ደግሞ በቃ ሳያቸው ሰውየውን አላቃቸውም በቃ ተመሰላስሎባቸው ምናምን ነው ብዬ ምንም አልተናገርኩም ለማስለቀቅ አልሞከርኩም እዛ ጋር ሰዎች ፖሊሶችም ነበሩ አስለቀቁ ምንድነው ይሄ አታቁትም እንዴ ምናምን አሉ እንዴ ምንድነው ምን አርጋችሁ ነው ምን አርጌ ነው ነው ሲያዩት እንኳን ጸባኛ ይመስላል እዩት ጸባዩን ሲቀያየር ምናምን አሉና ምንድነው ምናምን ነገር ሲባል እንትን እንትን ላይ እንዴት ያቺን የመሰለች ምስታ አምናት እንዴት በሆነ ባልሆነ ይጠራጠራታል ምናምን ብለው በጣም ተናገሩ ከዛው እዛ አካባቢ የነበሩ ሰዎች ያቆኝም ስለነበር ፊልም ነው ብለው ነገሯቸው ታዲያ እንዴት እንደዚህ አይነት ፊልምስ ቢሆን እንደዚህ አይነት እንዴት ይሰራል ያቺን የመሰለች ልጅ ምናምን ምናምን ነገር ብለው አጋጣሚ ድንጋጤውን ወደ የሚያዝናና ገጠመኝ ነው አንዳንድ ሰዎች ፊልምን እውነት ነው ብለው የመቀበል ትናላቸው አንተም ያው ምን ያህል እንደተወንከው የሚያሳይ አኔ በሰዓቱ በጣም ሊደነገርኩት ማለት የሰው አቀባበል እንትን ይላልና ከምሰሩ ስራ አቋያ ብዙ እንትን የሚልብሽ ነገር አለ አንዳንዱም ደሞ ይደውልና እዚህ እንደዚህ ሱፐርማርኬት አካባቢ ኮንዶም አልቋል ለባካቹ አምጡልኝ ማለት ያ ነው ምንም ማለት እሺ በቃ ነግራችኋለሁ ምናምን እና እንትን ይላልውና መንገድ ላይ ምናምን ሲሄድ አባ ኮንዶም ይዛል ምናምን በቃ በስነ ስርዓት ማለት ነው መንገድ ላይ ምናምንና ያው እኔ ስቄ ነው ማልፈው አንደኛው የአጠያየቃቸው የነገር ስራቸውን ሁኔታው ምናምን ስታይ ያናድዳል ግን በቃ ቢያንስ ያንን ነገር ስለያዩት ስለተዝናኑበት ስለአወቁት ነው በያስባለውና ታንክ የመጀመሪያ የሴንሴሽን ማስተዋቂያ ከተሰራ ጊዜ የሆነ ነገር ለነግርሽ ነበር ምናምን ይላልት እንትኑ እኔም እንደዛው ትላለችና እሺ ነገሬ ምናምን ናፈቅሽኝ ምናምን ይባባላሉና ታዲያ ለምን ወደ ቤት አትመጣም ምናምን ስትለው ሴንሴሽን ምናምን ይዞ ነው የሚለው ሴንሴሽን ማስተዋቂያ እና ያን ሰዓት ይሄ ነገር እንደ ሙድ ተወስዶ ነበር ናፈቅሽኝ ታዲያ ለምን አትመጣም የሚለው ነገር እንደ እንትን ሆኖ ነበር ግን ያው ዋናው እኔም የምፈልገው ዲኬቲም በቃ ወጣቱ ያንን ነገር ራሱን ከተለያዩ በሽታዎች ጠብቆ መታቀብ ከቻለ መታመን አለበለዚያም መጠቀም ያንን ነገር እንደ በቪዲዮም ያንን ነው ለማስተማር ተሞከረ እና ያው ሰው ያንን ነገር በጫዋታም በምንም ቢሆን ቢያንስ ያው እንትን ብሎታል ይመስላል አዎ የሴንሴሽን አምባሳደር ነህ የዲኬቲ አምባሳደር ነህና እስቲ ያንን አምባሳደር የሆንክበትን አጋጣሚ እስቲ አስታውሰኝ በጣም ረጅም ጊዜ እንዲ ስፖርት እዛው ቴኳንዶ ወልቂጤ በማስተምርበት ሰዓት ስፖንሰር ያርጉኝ ነበር እንዲ አመታዊ ግራጁዌሽን በዓል ምናምን ሲኖር ያው ይደግፉ ነበርና እኛም የኤችአይቪ ክበብ ነበር እኔ ያቋቋምኩት እዛው ተማሪዎች ለህብረተሰቡ በየቦታው በቃ የተለያዩ ትምህርቶችን እንሰጣለን በተለይ እንዲ ቡና ቤት የሚሰሩ ሴተኛ ዳሪዎች ምናምን እንትን በቃ ትምርታዊ እንትኖችን ሰጥ ነበርና ያን ነገር አይቶ ዲኬቲ በቃኛንም የተለያየ አንዳንድ ድጎማዎች ነገር ያደርግልን ነበር በየቦታው ሴንሴሽን እንሸጥ ነበር በየቦታው ሴንሴሽን ምናምን ሄደን ለባለሱቅ ለሴተኛ ዳሪዎች ምናምን እንሸጥ ነበርና ያው ያ ከቴኳንዶ ጎን ለጎን ያ ነገር እንትን አለ ከዛ በኋላ
ሁለት ሺ ስንት ላይ መሰለሽ የዛሬ ሰባት ዓመት ስምንት ዓመት ሰባት ዓመት አካባቢ የመጀመሪያ ሴንሴሽን ውድድር ከሀያት ቀጥሎ ውድድር ተካሂዶ ነበር እና ያኔ ተወዳድሬ ነበር እና ያኔ በተወዳደሩት ቢኒያም እና ሉላ ገዙ ናቸው ያሸነፉት እና ያኔ እኔ ሁለተኝነት ነበር በቃሁት እና በጣም በቃ ለእንትኑ ፍላጎት ስለነበረኝ ከዛ በኋላ አራት ዓመት ጠብቄ ውድድሩ አንድ ዓመት ከስድስት ወር አካባቢ ነው የፈጀው አጠቃላይ ውድድሩ እና ያንን ፍላጎት ፈልገው የነበረን ነገር አሳክቻለሁ ማለት ነው። የዛሬ ሶስት ዓመት አካባቢ በዚህ አጋጣሚ ለመሆን ችልሃል የሴንሴሽን አምባሳደር እንትን በሆነ አንድ የፊልም ስራ ላይ ድንገት ትወድቅና ትታመማለህ። በዛም ምክንያት ለሶስት ዓመት ያህልም ታመሃል። ለሁለት ዓመት ያህል ደግሞ ሙሉ በሙሉ አልጋ ሲዞሃል አይደል? ግን ይሄ ሁሉ የሆነው በአንድ ፊልም አጋጣሚ ነው እና በዛ ፊልም ላይ ቂም ይዘህበታል? ኖ፣ እኔ እንደዚህ አይነት ነገር እኔ አላስብም። ማለት በቃ በሰዓቱ የሆነው ስለሆነ ነው። እዛም ፊልም ላይ ባይሆን ሌላም ፊልም ላይ ሊሆን ይችላል እና ሌሊት ላይ ነው። በጣም ብርድ ነው፣ ክረምት ላይ ነው እና በጣም እየዘነበ ነው። በጣም በቃ ልክ ዝናቡ ሲያቆም እኛ ሄደን እንቀርጻለን። የግድ ማለቅ ነበረበት። አልሰጥም የሚለው ፊልም ማለት ነው እና እዛ ቦታ የቀረጻው ምንድነው፣ ሁሉም አልቆ አንድ ሲን ይቀራል እና ያ ሲን ምንድን ነው? እኔና አንዷ ሴት ቆመን እያወራን የበፊት ባሏ ይመጣል። ይሰማ በሻ ነበር እሱ የሚናገረው ነገር ይናገርና፣ የማንዴላ ካራክተር ገዳይ ነው። እንትናን የኢሳም አበሻንን ካራክተር መግደል ይፈልጋል ከገጠር ድረስ የመጣና እሱ መጥቶ አቀባብሎ ሲተኩስ ያ የሚተኩሰው ጥይት እኔ ሄጄ እመታለታለሁ። ሄጄ ስመታለት እጄን ይመታኛል ማለት ነው። ያ መሳሪያ እጄን ሲመታኝ ወድቃለሁ። ይሄ ነው ቀረጻውና ያ ነገር ተደጋገመ ማለት ነው። ተሰራ እና መጨረሻ ላይ አንዴ ይደገም ተባለ እና መጨረሻ እሺ ተባለ እና ያረኩት ቆዳ ጫማ ነው። ቦታው እንዳለ ድንጋይ ነው ምናምን ያው እንትን ያለ ተሰራ። ልክ ተሰርቶ ያ ነገር ተተኩሶ እኔ ስወድቅ እንዲህ ስል ባላንስ ድንጋይ ያረኩት ቆዳ ጫማ ነው፣ ፍላት ነው፣ እግሬ መርገጥ ያቅተዋል። ከዛው ብድግልና እንደዚህ የቆመ ድንጋይ ላይ ወደኩኝ በቂጤ ማለት ነው። እና ምንህን ነበር የመጣ? በመቀመጫ ነው በቂጤ ነው የወደኩት። እና በቃ አያለው ግን የት እንዳለው አላውቅም። ራሴን ሳትኝ ሰውነት የተናጋ እና እዛ ጋር እነ ቴዲ እና ማንዴላ ምናምን አሉ። የኔን ሪያክሽን እያዩ ይስቃሉ። አክቲንግ ነው ምናምን ብለው ከዛ በቃ ራሴን አላውቅም። ከዛው ሆስፒታል ምናምን ትንተባልኩኝ ከሳምንት በኋላ በቃ በጣም እንትን እያለ መጣ። መንቀሳቀስ አቃተኝ። አንገቴ መዞር አይችልም ምናምን ታየሁት። ረጅም ሰዓት የአንገቴን ሕክምና አደረኩኝ። የተወሰነ እረፍት ሰጠኝ። ብዙ ቦታ ይጃለው አንገቴ እንትን ብሏል እንደ መቀጨት ነገር ብሎ ነበርና ከዛ ትንሽ ቆይቶ እንትን አለኝ። ከዛ ወደ ወገቤ አካባቢ ደግሞ ጀመረኝ። እዛም ስታከም እዚህ ስሄድ እዛ ይሻላል ሲሉኝ እዛ ስሄድ፣ ከዛ እንደገና ወደ እግሬ ጋር ወረደ። እግሬ ጋር እንደወረደ ደግሞ እንደገና ወገቤና እግሬ ሁለቱንም አንድ ላይ ይዞ በቃ መንቀሳቀስ እንትን አለኝ እና ያው በመድኃኒት በማስታገሻ በመርፌ በምናምን አንዳንድ እንቅስቃሴዎችን አደርግ ነበርና ዛሬ አመት ከምናምን አካባቢ በቃ ስራም መስራት አቃተኝ፣ መንቀሳቀስም አቃተኝ። መድኃኒት ካልወሰድኩኝ እንደዚህ ቁጭ ብዬ ማውራት አልችልም። የማስታገሻ መድኃኒት ነው? አዎ፣ በቃ ያንን መድኃኒት ስወስድ ነው ትንሽ ተንፈስ የምለው። በጣም ከእንትን አልኩኝ። በቃ ሙሉ ለሙሉ ስራ ሁላ መስራት አቃተኝ። የቤት ውስጥ ሁላ ከዚህ እዛ በቃ ግርግዳ ምናምን ካልያዝኩኝ መሄድ አልችልም። እግሬ ከዳይ ነበር እና እነዛ እንትን አለ። መጨረሻ ላይ ያው እየከፋ መጣ። ሙሉ ለሙሉ አመት ከምናምን ቤት እንትን አልኩኝ። መጨረሻ ላይ ይሄ ነገር አንዳንድ ሰዎች ጆሮ ደረሰ። እነሱ ናቸው
ይፋ አወጡት ማለት ነው። እና የሚገርመው ነገር በጣም በቃ ኢትዮጵያ ውስጥ አለ የተባለ ቦታ ያልሞከርኩት ነገር የለም። ሕክምና ባህላዊ መድኃኒት ሁላ ሞክራለሁ፣ ያልሄድኩበት ቦታ የለም። ያው ምንም ነገር መኪናዬንም ብሸጥ መሬትም ብሸጥ ምንም ብሸጥ ያው ለጤናዬ ነው። ያንን የገዛሁትም መኪናውንም ገዝቼ እንትን ያልኩትም የነበረ ጤነኛ በነበርኩበት ሰዓት ያደረግኳቸው ነገሮች ናቸው። እና በቃ እንደዛም ሆኖ የሆነ ሆስፒታል ሄዳለሁ፣ እታከማለሁ፣ ለአንድ ወር ለሁለት ወር ቴራፒ ወስዳለሁ፣ ይብሳል እና በቃ ስፖርትም መንቀሳቀስ የለብህም ተባልኩ። ሙሉ ለሙሉ ስፖርቱን አቆምኩኝ። በቃ ሰውነቴም ትንሽ እየጨመረ መጣ። እንዳልኩሽ በቃ አመት ከምናምን ከዚህ አልጋ ላይ አልተነሳሁም። በቃ እንደምንም ምኖረው ለብቻዬ ነው። ያው እንዳየሽው ምግብ አንዳንዴ ልጆች ያመጡልኛል። በቃ እንደምንም ወይ እዚህም ደጅ ላይ አወጥቼ እኔ የምንትን ይዤ እመጣለሁ። በቃ አመት ከምናምን ያው እዚህ ቤት ውስጥ እንዳየሽው ማለት ነው እንትን እያለሁ እና በጣም ከባድ ወቅት ነው። በጣም አደጋው በትክክል አሁን ላይ በተለይ ያደረሰብህ ጉዳት ምንህ ላይ ነው? አሁን ላይ አብልጦ አሁን ለምሳሌ መጀመሪያ አንገትህን ይዞህ ነበር፣ ከዛም ወገብህን፣ ከዛ ወደ እግርህ ወርዷል። የአንገትህ የወገብህስ እየተሻለህ ነው ወይ ወይስ እግርህን ብቻ ነው አሁን ላይ አደጋው ተጽዕኖ አድርጎብህ እያመመህ ያለው? አሁን ላይ ያው እግሬና ወገቤ ነው። ወገቤ የዲስክ መንሸራተት ነው። እግሬ ደግሞ ያው በሱ ምክንያት የመጣ የነርቭ እንትን ነው። እና አሁን እንደውም ሕክምና ከጀመርኩኝ ያኔው እንትን አልኩኝ፣ በጣም ብዙ ምርመራ አረግኩኝ። ቴራፒ ለሶስት ወር ለአራት ወር የሚቆይ ቴራፒ አሁን ጀምሬያለሁ፣ ለወገቤ ማለት ነው። እና እሱን ከጀመርኩኝ በኋላ ነው እንደው ትንሽ በቃ ነቃ ነቃ ማለት የጀመርኩት። እንደዚህም ቆሞም በቃ እንደዚህ አሁን ያለሁበት እንትን እንትን ያልኩት እና በፊት በቃ እንደዚህ መንቀሳቀስ የለም ምናምን ይህን ያህል እንትንም አልነበረም። እና አሁን ቴራፒ ከጀመርኩኝ በኋላ በቃ የተለያዩ ህክምናዎች ያደርጉልኛል ዶክተሮቹ። በጣም በቃ ከምነግርሽ በላይ በጣም ብዙ ዶክተሮች ናቸው። በቃ በራሳቸው ተነሳሽነት በጣም በቃ በየጊዜው ነው ቼክ የሚያደርጉኝ፣ በየጊዜው ይመረምሩኛል። በጣም የተለያዩ ማሽኖች የተለያዩ ትሪትመንቶች ያደርጉልኛል። እና ወገቤ ያው እየተመለሰ ነው ወደ ቦታው፣ ከበፊትም ደግሞ ህመሙ ቀንሷል። እና አሁን ላይ ትልቁ ነገር የእግሬ ነገር ነው። እግሬም ያው መጀመሪያ የወገቤ ህክምና እንትን ካለ በኋላ ካለቀ በኋላ ነው ወደ ነርፍ የሚኬደው። መጀመሪያ ወገብ የወገቡ የሸሸው ዲስክ ወደ ቦታው መመለስ አለበት ስለተባለ እና ያ ነገር ነው የሚሆነው። እና አሁን እንዳየሽው ወቅቱ በጣም ቀዝቃዛ ነው፣ አየሩ በጣም እንትም እንደመሆኑ መጠን በጣም በቃ እያስቸግረኝ ነው። እና የሸው አካባቢው በጣም ይቀዘቅዛል። ቅዝቃዜ ደግሞ ለነርቭ በጣም ከባድ ነው የሚሆነው፣ ከባድ እየሆነብኝ ነው። ቅዝቃዜ ባለበት ሰዓት በቃ እግሬ በጣም እንትን ይላል። በፊት ከነበረው ስሜት ቀንሷል። በፊት በቃ ለይት ለይት ቁጭ ብዬ ነው ማድረው፣ ቀን ነው ምተኛው። ልክ ሲነጋ ሁለት ሰዓት ሶስት ሰዓት ላይ እንቅልፍ ይወስደኛል። ለይት ለይት በቃ ቁጭ ብዬ ነው ማድረው፣ በቃ መተኛት አልችልም። ትንሽ እንቅልፍ ሊወስደኝ ሲል ያመኛል። ልክ ልተኛ ስ እንቅልፍ ሊወስደኝ ሲል ህመሙ ይጀምራል፣ ተነስ አይነት ነገር እና በጣም እንትናል። አሁን ህክምና ከጀመርኩኝ በኋላ ውስጥ ለውስጥ በጣም ይበላኝ ነበረ። ውስጥ ለውስጥ በጣም ያቃጥለኝ ነበር፣ በጣም ያሳክከኝ ነበር። አዎ። እና ለወገቤ ህክምና ከጀመርኩኝ በኋላ ያው ህመሙ እንዳለ ቢሆንም እነዚህ ያልኩሽን ስሜቶች ግን ቀንሷል። ጥሩ ነው። እና በትንሽ ጊዜ ውስጥ ያው ሙሉ ለሙሉ የያዝኩትን ከዘራ በትንሽ ጊዜ ውስጥ ከዘራውን ትለቃለህ ብለው የተለያዩ ማሽኖች፣ የተለያዩ ስፖርቶች፣ የተለያዩ ህክምናዎች፣ የተለያዩ ቴራፒዎች እያደረጉልኝ ነው በጣም ብዙ ዶክተሮች። እና ውጭ መውጣት ላያስፈልግህ ይችላል ምናምን ብለው በጣም ብዙ ድጋፍ እያደረጉልኝ ይገኛሉ። እና በጣም ደስተኛ ነኝ።
ከሶስት ዓመት በላይ ነው በዚህ ህመም ላይ ያሳለፍከው እና አዎ በርካታ ወጪውን አውጥተሃል ለመዳን እና በዚህ ጊዜያት ውስጥ ምን ምን አማራጮችን በመጠቀም ነበረ የህክምና ወጪን ከበር የምታደርገው? እንደነገርኩሽ መኪና ነበረኝ። መኪናውንም ከመኪናውን እንትን ከማለቴ በፊት ያው ለህክምና አንዳንድ ከሰዎች ወሰድኩት ሳንቲም ነበረ። ያው እሱም ሲያልቅ የግድ ደግሞ መኪናው ተሽጦ የነበረብኝን ገንዘብና ለህክምና የሚሆንም ሳንቲም እንትን ማለት ነበረብኝ። እሱን አረኩኝ። እሱም አለቀ። እንደገና መሬትም ክፍለ ሀገር መሬት ነበር፣ እሱም ተሸጠ። ያው እንደዛ እያለ ነበረ ይህንን ጊዜ ያለፍኩትና ነበር። ህክምና አሁን ላይ እንግዲህ ንብረትም ያልቃልና አሁን ላይ ስታዲያ በምንድን ነው እንደቀጠለ ነው? አሁንም አልተሻለህም፣ በጣም እያመመህ ነው ያለው እና አሁን ላይስ በምንድን ነው የህክምና ወጪ ከበር እያረክ ያለው? አሁን ያው መታመሚ ከተሰማበት ጀምሮ በቃ በጣም በርካታ በቃ ዓለም ዙሪያ ያሉ ኢትዮጵያዎች፣ ወዳጆቼ፣ አድናቂዎቼ፣ ጓደኞቼ፣ ዘመድ አዝማዶቼ በጣም ብዙ ድጋፍ እያደረጉልኝ ይገኙ ነበር እና ሌላው ትልቁ ነገር መታመሜ ከተሰማበት ሰዓት ጀምሮ ወልቂጤ፣ የወልቂጤ ህብረተሰብ፣ የወልቂጤ ወጣት በጣም ለእኔ ብሎ ለመታከሚያ ምናምን በጣም ሰፊ እንቅስቃሴ እያደረገ ይገኛል እና ያው ስለ ወልቂጤ ወጣት፣ ስለ ወልቂጤ ማህበረሰብ፣ ስለ ወዳጆቼ፣ ስለ አድናቂዎቼ ስላደረጉልኝ ነገር መቼም በዚህ ፕሮግራም አንስቼው ተናግሬ አልዘልቀውም፣ አልጨርሰውም። ማለት በቃ ሁለተኛ ህይወት አንድ ነች፣ ሁለተኛ እድል የላትም። ግን እኔ ሁለተኛ እድል ነው ህብረተሰቡ፣ የኢትዮጵያ ህዝብ፣ የወልቂጤ ህዝብ ሁለተኛ እድል የሰጠኝ። ይህንን ደግሞ እኔ በህይወቶኝ ተሽሎኝ ድኜ እንግዲህ ስማቸውን የማስጠራበት መልካም ስራ ሰርቼ እነሱን ማኩራት ነው የምፈልገው። እግዚአብሔር እንግዲህ ዋናው ጤናዬን ይመልስልኝና ወደምወደው ስራ ገብቼ የምፈልገውን አይነት ስራ ሰርቼ እነሱንም ማኩራት እፈልጋለሁ። አሁን ያለህበት የጤና ሁኔታ በምን መንገድ ሊሻልህ ይችላል? ዶክተሮቹስ ያሉህ ምንድን ነው? በቴራፒ ብቻ ይሻላል ወይስ ቀዶ ጥገና ማድረግ አለብህ? ጊዜውስ ሲቆይ የዚህ ህክምና ወደ ሌላ በሽታ የመለወጥ አዝማሚያ አለው ወይ? እና ምን ያህልስ ወጪ ነው ይህንን ህክምና ሙሉ በሙሉ አድርገህ ለመጨረስ ምን ያህል ወጪ ነው የሚያስፈልግህ? ያው እንደነገርኩሽ መጀመሪያ በጣም ብዙ ቦታ ሄጃለሁ ህክምና እዚህ ቦታ ይሻላል ሲባል ተስፋ ሳልቆርጥ ሲሄድ እዚህ እዛ ምናምን የተባለ አንዳንድ ቦታ እንትን ማድረግ አለብህ። ወገቤ ላይ የሸሸው ዲስክ ቦታ ላይ የበቀለ ስጋ አለ እና ያንን ስጋ ደግሞ መወገድ ያለበት በቀዶ ጥገና ነው እና ያንን የግድ ቀዶ ጥገና ማድረግ አለብህ ምናምን አሉኝ እና አንዳንዶች ሌሎችም ቦታ ብዙ ቦታ ሲሄድ ደግሞ በዚህ እድሜ በተአምር ቀዶ ጥገና ማድረግ የለብህም። ይህንን ነገር በቴራፒም በአንዳንድ ማሽኖችም ይመለሳል ምናምን ብሎኝ እሱን እያደረግኩኝ ነው ያለሁት። ይሄ ነገር ያው እንደነገርኩሽ አሁን ውስጡ እንደነገርኩሽ በጣም ይበላኛል፣ ያሳክከኛል። አሁን ላይ ትንሽ ስሜቱ ቀነሰልኝ እንጂ ያ ነገር ከፍ እያለ ሲሄድ ወደ መጥፎ ነገር ይቀየራል። ውስጡ ወደ መቁሰል፣ ውስጡ ከቆሰለ ደግሞ ወደ ካንሰር ወደ ምናምን ይለወጣል ምናምን ብለውኛል እና ያ ነገር እንዳይሆን ነው አሁን ህክምናው ምናምን እየተደረገ ያለው። አሁን ለወገቤ ለሶስት ወር እና ከሶስት ወር እስከ አራት ወር የሚቆይ ቴራፒ መውሰድ አለብህ ምናምን ብለውኝ ነበር። የጀመርኩኝ ሰሞን በቃ በጣም ከሚገርምሽ ነገር በጣም ስቃይ ውስጥ ነበርኩ። ህክምናው በጣም ከባድ ነበር በጣም በቃ እና ከዛ በኋላ ከሳምንት ከ15 ቀን ምናምን በኋላ እየለመድኩት ሰውነት እየለመደው ሲመጣ ነገሮች እንትን አሉና አሁን ያው ትንሽ በአየሩ ምክንያት አሁን አንድ ሶስት ቀን አካባቢ ሆነኛል ህክምና ከሄድኩኝ። አንድ ቀን አርፌ አንድ ቀን ነው የምሰራው።
ዛሬ ከተሰራው ነገ አርፋለሁ ከነገ ወዲያ እንደዛ ያለ ነበር እንትን መለውና ያው ከሶስተር ከባድም ቢሆን ክፍያውም እንደዛው እንደ በየቀኑ ነው ለእያንዳንዱ ማሽን ራሱን የቻለ ክፍያ አለውና በዚህ ያህል ጊዜ ያው ራሱን የቻለ ክፍያ አለው ህክምናው እንዳለ በእያንዳንዱ ቀን ነው ክፍያ አለው በቀን ምን ያህል ክፍያ ነው አይነት አላቸው ማሽን አለ የተለያዩ ማሽኖች አሉ ለምሳሌ እሱን እርግጠኛ አይደለሁም ነገር እንትን ብዬ አስልቼ ልነግር እችላለሁ ግን ለምሳሌ የወገብ ማሽን አለ ለዲስክ እንትን የሚል እንዲህ ሙሉ ለሙሉ ተኝተሽ ፎቶ አለ ሰጥሻለሁ እና ሙሉ ለሙሉ ተኝተሽ ወገብሽ ምናምን እግርሽ ምናምን ታስሮ እንዲህ ወገብ ይለጥታል ከዛው መልሶ ይገጥማል እና አሁን ያ ነገር የለቀቀው ዲስኩ የለቀቀው ቦታ እንትን እንዲል ያደርገዋል ክፍተት ይፈጥራል ከዛ ሲመለስ ቦታው እንዲገጥም ያደርገዋል እና ብዙ መድኃኒቶችም አሉ ቫይታሚኖች ምናምን ብዙ እንትኖች ስላሉ ያው ከበፊት አሁን ከነበርኩበት ህክምናውን ከጀመርኩ የሚገርመው ነገር ለውጥ አምጥቻለሁ አለኝ እንዲህ ቤት ውስጥ አሁን ከዚህ ዛም ቢሆን ያለ ምርኩዝ እሄዳለሁ ግርግዳም ቢዤ ምናምን ውጪ ላይ ግን በቃ ዱላ ሳሊዝ መቆም ሁሉ አልችልም ከባድ ነው የሚሆነውና በፊት ከነበረው እንትን በጣም ለውጥ አለኝ ግን ትንሽ አሁን እየጎዳኝ ያለው ቅዝቃዜው ነው በጣም አየሩ ተቀይሯል ቅዝቃዜ ባለበት ሰዓት ደግሞ በቃ እግሬ በጣም ይኮማተራል ማጠፍ መዘርጋት ምናምን ይቸግረኛል እንጂ እግዚአብሔር ይመስገን ደህና ነኝ አዎ ህክምናው ሙሉ ለሙሉ መፍትሄ ያስገኛል ብዬ ተስፋ አደርጋለሁ ለዛ እንዲያበቃ እንመኛለን ከተባንት ለህንድናይክ አሁን በህክምና ወጪ ሊሆን ይችላል በጸሎትም ሊሆን ይችላል በተለያዩ በሚችሉት ነገር ሰዎች እገዛ ሊያደርጉልህ የምትፈልግ ከሆነ እስቲ መልእክትህ እንድታስተላልፍ እስቲ ትልስት ያው እንደነገርኩሽ እንደነበረው እስካሁን ድረስ ያው በእነሱም እርዳታ ነበርኩኝ በህዝቡም በወዳጆቼ በአድናቂዎቼ እንዲሁም ደግሞ በወልቂጤ ህብረተሰብ ድጋፍ ነበር እስካሁንም ያለሁት እና ከዚህ በኋላ ላለው እንግዲህ ሰው በጣም ብዙ ሰው ለእኔ ለፍቷል በጣም በርካታ በቃ በዓለም ዙሪያ ያሉ አድናቂዎቼም ወዳጆቼም በጣም ብዙ ለፍተዋል ለእኔ ብለው እና ከኔ እኩል ታመዋል ከኔ እኩል ተሰቃይተዋል ብዙ አይነት ቻሌንጆችን እንትን ብለዋል እና ያው ከዚህ በኋላ እንትኑ ቀጣይ የሚሆነው የፈጣሪ ስራ ነው የፈጣሪ ፍቃድ ነው ድኜ እኔ ወደ ምወደው ወደ ስፖርት ወደ ቴኳንዶ ወደ ፊልም ወደ ማስታወቂያው እንዲሁም በቃ ወደ ምወደው ማህበረሰብ ገብቼ የምወደውን ስራ መስራት እፈልጋለሁ ያው ከዚህ በኋላ ያለ የፈጣሪ ስራ ነው እና በቃ አመስግኜም ባልጨርስ በቃ ለኔ እርዳታ ያደረጉ የደጎሙኝ የረዱኝ ለኔ ያሰቡ ለኔ የተጨነቁ እያንዳንዳቸው በዓለም ዙሪያ ያሉ የወልቂጤ ወጣት የወልቂጤ ህብረተሰብ ከህፃን እስከ አዋቂው ሙሉ በእኔ አንደበት አመስግኝ ማመስገንና የእነሱን ውለታ መክፈል አልችልም ከባድ ነው ግን በህይወት ኖሬ ተሽሎኝ ወደ ምወደው ሙያ ገብቼ መልካም ነገር ለማድረግ ያብቃል እሱ ነው እኔ ሌሎች ሰዎች እስከዚህ በኋላ ለአንተ እገዛ ማድረግ ከፈለጉ ምን ምን እገዛም ቢያደርጉልህ አንተ በዚህ አጋጣሚ እስቲ ያው ከዚህ በኋላ ህክምናም እንዳልኩሽ ለህክምናም አንዳንድ የሚያስፈልጉኝ ነገሮች አሉ እነዛም ድጋፍም ቢያደርጉልኝ እርዳለሁ በዚህ በሶስት በአራት ዓመት ውስጥ በጣም ብዙ ነገር አጥቻለሁ እንደነገርኩሽ ግን ያው ይሄ ሁሉ ለመዳንና በእግሬ ለመቆም ያደረኩት ነገር ተመልሼ ስራው ላይ መግባት እፈልጋለሁ ስራ መስራት እፈልጋለሁ በአጠቃላይ ያሉ ነገሮች ይሄ ነው እሺ እንግዲህ ላንተ በገንዘብም ሆነ በአካል መታወቂያው በተለያየ መንገድ ገዛ ሊያረጉል ለሚፈልጉ ሰዎች ከዚህ ቪዲዮ ስር በሚቀመጠው አድራሻ እንዲሁም ባንክ ቡክ ላንተ ድጋፍ ማድረግ ይችላሉ
ደውለውም በአካልም በመምጣት ሆነ ከአንተ ጋር ኮንታክት በማድረግ የሚያስፈልግህን ነገር በቻሉት መጠን እንዲያግዙክ አድራሻህን ከዚህ ቪዲዮ ስር እናስቀምጣለን። በመጨረሻ ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ እድል ስጥ። በመጨረሻ ያው ኢትዮጵያ ሀገራችን ሰላም ትሆን። ምንም ነገር ሲሆን ነው ማለት ምንም ነገር መሆን የሚችለው አገር ሰላም ስትሆን ነው። እኔ እናንቺም ቁጭ ብለን እንደዚህ ልናወራ እንትን ልንለው አገር ሰላም ስትሆን ነው። እኔም የታመምኩት ልታከም በስነስርዓት ልታከም የምችለው አገር ሰላም ስትሆን ነው። አገር ሰላም ሆና ሁሉም ሰው የሚፈልገውን የሚወደውን ሙያ ሰርቶ ፍሬያማ እንዲሆን እፈልጋለሁ። እኔም በእኔ ስር እንደነገርኩሽ በጣም በርካታ ተማሪዎች አሉ፣ ስፖርተኞች እንደዚሁም የትወናም ስልጠና የምሰጣቸው ድጋፍ ማድረግላቸው በጣም ብዙ እንትኖች አሉና ሁሉም ባለበት ሙያ ላይ ሙያውን አክብሮ ቢሰራ እንግዲህ ሀገራችን ካለችበት ደረጃ ከፍ ማለት አይቀርም እና ሁሉንም ከአንቺም ጀምሮ ከሱም ከካሜራማናችሁም ቆይታችኋል እናንተ ለእኔ ጥሪ ካቀረባችሁ። ግን ያው እኔ አልተመቸኝም፣ ነገሮች ሁሉ ለማመቻቸት ነበር። ትንሽ አጉላልቻችኋለሁ እና ለእሱ ይቅርታ እና ለሁላችሁም አመሰግናለሁ። እግዚአብሔር ያክብራችሁ። እንግዲህ የእኔ ምስጋና ደግሞ ያው ተሽሎኝ በመልካም ስራ በጥሩ ነገሮች እንደምንገናኝ ተስፋ አደርጋለሁ። እኛም ተስፋችን እንዲሻል ጨርሶ እንዲምር እንጸልያለን። ስለነበረን ቆይታ በጣም እናመሰግናለን። እኔም አመሰግናለሁ በጣም።